ዳይስ አብርሃም ባላለው የቅኔ ቴክኖሎጂስ መስራችና ዋና ስራ አስኪያጅ ነኝ። እንዲሁም ያው ዋናው ጌም ዴቨሎፐር ነኝ። ኩኩሉ ሚባል ጌም ሰርተናል። ኩኩሉ ጌም ያው በባል ጧት ላይ በአመባል ጧት ላይ ዶሮዋ ልትታረድ ነበረ። ዶሮዋ ከታሰረች በቦታ ታመልጥና ትሮጣለች። ስለዚህ አሁን ተጫዋቾቹ ስራቸው ምንድነው? ኩኩሉን እንዳትያዝ ማድረግ ነው። የተለያዩ አይነት መሰናክሎች ይመጣሉ። የሚያሳድዳት ገበሬ አለ፣ የሚያሳድዳት ውሻ ይኖራል፣ ጅብ አለ። እነሱ በሙሉ ያው እሷን ይዘው ወደኋላ ወደ ገበሬው ለመመለስና ለአመት በዓል ታርዳ እንድትበላ ለማድረግ ነው። ፎረሽክ ማለት ዶሮዋ ተያዘች ማለት ነው። ለአመት በዓል ተበላች ማለት ነው። አሁን ኩኩሉን ደግሞ ያሻሻልናት እንገኛለን። ለምሳሌ አሁን አንድ ትልቅ የጀመርነው ነገር ጌሙን ስትጫወት የተለያዩ አይነት የኢትዮጵያ ብሔር ብሔረሰቦች ውስጥ ያሉ ልብሶችን የቀያየርክ አድርገህ መጫወት ትችላለህ። መስራቾቹ ሁላችንም ከሶፍትዌር ኢንጂኒሪንግ ባክግራውንድ የመጣን ሰዎች ነበር እና ጌሞችን ለመላው ዓለም መብቃት የሚችሉ በጣም ጥሩ ኳሊቲ ያላቸው ግን ኢትዮጵያዊ መልክና አፍሪካዊ መልክ የያዙ ጌሞችን ለመስራት ነበር የተነሳ ነው። ከለቀቅነው በኋላ ኩኩሉን በአፍሪካም ሆነ በዓለም አቀፍ ደረጃ በጣም ብዙ እውቅናዎችን አግኝተናል። ለምሳሌ 2018 ላይ አፍሪካ ውስጥ የተካሄደ ትልቅ ውድድር ነበረ። ቤስት ኢንተርቴንመንት አፕ ኢን አፍሪካ ውድድር እኛ ነበርን ያሸነፍነው። ቴክ ኮንፈረንሶችን በአፍሪካ ውስጥ ነ ሩዋንዳ፣ ኬንያ፣ ከአፍሪካ ውጭ ደግሞ ሆንግ ኮንግ፣ ፈረንሳይ፣ ኦስትሪያ ይሄድን የኢትዮጵያንም ቴክ ያለችንበትንም ሁኔታ በጣም ለብዙ ሰዎች ለመናገር እድሉን አግኝተናል። በተጨማሪ ደግሞ ጌሚፊኬሽን የሚባል ነገር እየሰራ እንገኛለን። ይህ ማለት ነው ጌም ያልሆኑ ነገሮች ውስጥ ለምሳሌ ትምህርት፣ ስራ እንደዚህ ነገሮች ውስጥ ተማሪዎች የሚማሩትን ትምህርት ወደው እንዲማሩ፣ ሰራተኞች የሚሰሩትን ስራ እየወደዱ እንዲሰሩት የተለያዩ አይነት የኢንጌጂንግ እና ፋን የሚያደርጉ ነገሮችን ከጌም የተወሰዱ ግን ያንን ነገር የሚያጎለብቱ ነገሮችን በመጨመር ያንን ነገር አሪፍ የሆነ ኤክስፒሪየንስ የማድረግ ስራ ማለት ነው። ኢትዮጵያ ውስጥ በጣም በጣም ጎበዝ የሆኑ ብዙ ሰራተኞች አሉ በዚህ በጌም ፊልድ ላይ መስራት የሚችሉ። ኩኩሉን አሁን እኛ ከለቀቅነው በኋላ ኢትዮጵያ ውስጥ ምን ያህል ፖቴንሻል እንዳለው አሳይተናል። በቀን ውስጥ ከምናገኘው ገቢ ኢትዮጵያ ውስጥ ብቻ ያለው መላው ዓለም ውስጥ ካለው ይበልጣል። ያ ምን ያህል ኢትዮጵያውያን ጌም በራሳቸው ቀለም የተሰራ ጌምን ፕሪፈር እንደሚያደርጉ ነው የሚያሳየው። ኩኩሉ ላይ እንግዲህ አንዱን የኢትዮጵያን ባህል አሳይተናል። የምንሰራቸው ጌሞች ውስጥ አሁን ከዚህ በኋላ ለዓለም በጣም ብዙ አይነት ዩዘሮችን ማስገኘት የሚችሉ አይነት ጌሞችን ሆነው ግን ኢትዮጵያዊ ቀለም ያላቸው ኢትዮጵያዊ ባህል ያላቸው ጌሞችን ለመስራት እናስባለን። መልካም የትንሳኤ በዓል ለመላው ክርስቲያን እመኛለሁ።